ሰላም ጠና ይስጥልኝ የወሪት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የወሪት ትምህርት ክፍል ስለ ባህልና ወግ ልምድ እና እንዲሁም ስለ ሃኑካ የአይሁዳውያን የወሪት ሊቃውንቶች በዓል ይሆናል። እንግዲህ ከዛ በፊት እንግዲህ ብዙ የባህል አመጣጥና ባህል ራሱ ምን እንደሆነ የምንማረው ይሆናል። እንግዲህ ይህን ምርስ የሰጠ ነው ሁሉም ሰው በራሱ እውነት በሚል ርዕስ ነው። እንግዲህ ይህ ሁሉም ሰው በራሱ እውነት የሚለው ርዕስ ብዙ ነገሮችን በውስጡ አቅፎ ስለሚይዝ ከዚህ ቀጥለ የምንማራቸው ሁሉ በዚህ ውስጥ ይካተታሉ ማለት ነው። ለምሳሌ ስለ ሃኑካ ባህል አመጣጥና ለምን የሃኑካ ባህል እንደመጣን ወይም የምናከብረው ይህ ባህል የአመጣጡ ሚስጥር ራሱ ምንድን ነው የሚለውንም እሱንም በቅደም ተከተል እንመራለን። ባህል ራሱ ምንድን ነው? ባህል፣ ወግ፣ ልምድ የሚባል ነገር አለ። እንግዲህ በዓለማችን ዙሪያ የምናውቃቸው እያንዳንዱ ህዝብ የራሱ የሆነ የግሉ የሚታወቅበት ባህል አለው፣ ወግ ልማድ አለው። እነዚህ ሁሉ ከየት መጡ? እንዲሁም ደግሞ ሃይማኖቶችም እንደዚሁ ከባህል ውስጥ የመጡ ናቸው። ይህንም በቅደም ተከተል እንማራለን። ሌላም ኦሪትም በግሪክ ቋንቋ መተርጉንም በዚሁ በባህል መንገድ እንመራለን እና በጣም ብዙ ናቸው የታርጉት አይነቶች ወይም የባህል አይነቶች ብዙ ናቸው። እነሱን በቅደም ተከተል እንመራቸዋለን ማለት ነው። ብዙ ዝርዝሮች አሉ እና ከሁሉም በፊት እንግዲህ ሁሉም ሰው በራሱ እውነት የሚል ትልቅ ፍልስፍና አለ። እንግዲህ ይህ ደግሞ አንዱ ሁሉም ሰው የራሱ እውነት አለው ማለት ነው። እንግዲህ በዓለማችን ዙሪያ ከሰባት ቢሊዮን ህዝብ በላይ አለ። እንግዲህ እያንዳንዱ ሰው ደግሞ የራሱ የግሉ የሆነ እውነት አለው ማለት ነው። እንደዚህ ከሆነ ስለ አንድ እውነት ብቻ ልንማር አንችልም ማለት ነው። ስለ ሰባት ቢሊዮን ህዝብ እውነቶችም ግዴታ መማር አለብን ማለት ነው። የዚህ ትምህርት ዋና ዓላማ ደግሞ በዚህ ምድር ካለን ህዝቦች መካከል አንዳችን ብቻ ነው እውነት ያለን፣ ሌሎቻችን በሙሉ ያለን ውሸት ነው፣ ባህል ነው፣ ወግ ነው፣ ልምድ ነው በሚል ርዕስ ነው። እንግዲህ አንድና ሰባት ቢሊዮን አንድ እውነትና ሰባት ቢሊዮን ውሸት ማለት ነው። እንግዲህ ስለዚህ እነዚህ ከአንድ እውነት ውጭ የሆኑት ነገሮች በሙሉ ውሸት ናቸው። እውነትነት ወይም ዘላቂ የሆነ እውነትነት የላቸው ማለት ነው። ጊዜያዊ ናቸው ማለት ነው። ጊዜያዊ ማለት በአመታት፣ በወራት፣ በቀናት፣ በሰዓታት ጭምር የሚቀያየሩ ናቸው ማለት ነው። እና እነዚህን ለይተን ለማወቅ ግዴታ ወደ ውስጥ ጠለቅ ብለን ማወቅ አለብን። ለምን እውነት ከሁሉም በላይ ናት እና እውነት አንዲት ናት ያልነውም በዚህ ምክንያት ነው። ስለዚህ ይህንን ነገር ለማወቅ ግዴታ እነዚህ መምህራን ወይም ሊቃውንቶች ወይም ፈላስፋዎች ወይም ሳይንቲስቶች ወዘተ የመሳሰሉት የዚህ ትምህርት ሁሉ ኃላፊዎች የሆኑት ሰዎች በሙሉ ሁሉም ሰው በራሱ እውነት ወይም የራሱ የግሉ እውነት አለው ብለው የደመደሙበትን ምስጢር ግዴታ ማወቅ አለብን ማለት ነው። ሆኖም ግን ሁላችን እንደምናውቀው እውነት አንዲት ናት እንጂ እውነቶች ራሱ የሚል ራሱ ዲክሽነሪ የለውም። እውነት አንዲት ናት ነው። እውነቶች ሁለት ናቸው እንኳን የለም። እንደዚህ ከሆነ
እውነት አንዲት ከሆነች ታዲያ እንዴት 7 ቢሊዮን አይነት እውነቶች ሊሆኑ ቻሉ የሚለውም ትልቁ ጥያቄ ነው። ברוך אתה אדוני אלוהינו מלך העולם שהכל נהיה בדברו. እንግዲህ አሁን ዋናው የዚህ ሁሉ ትምህርት ዋናው መልእክትና የምንማረው ትምህርት በአንድ እውነትና በሰባት ቢሊዮን እውነቶች መካከል ያለውን ልዩነት ለማወቅና ለመረዳት ነው። እንግዲህ አንድ ብቻ በዚህ ዓለም ውስጥ አንድ እውነት ብቻ ካለ ከአንድ እውነት ውጭ ያሉት በሙሉ ነገሮች እውነት አይደሉም ማለት ነው። ስለዚህ እነዚህ የሚባሉ ባህል፣ ወግ፣ ልምድ ወዘተ የመሳሰሉት ቃላቶች የሚተከሱባቸው ናቸው ማለት ነው። ለዚያ ከሆነ ይሄንን አንድ እውነት የሚባለው ነውስ እንዴት ማወቅ ይቻላል? በእውነት እውነት አንድ ብቻ ነውን የሚልም ታላቅ ጥያቄ ያመጣል። መልሱ አንድ እውነት ብቻ ነው ያለው ነው። ከአንድ እውነት ውጭ ያለው በሙሉ ውሸት ነው ወይም እንደቀድም እንዳልኩት ባህል፣ ወግ፣ ልማድ እንደዚህ ነው። እና እነዚህ ወግና ልማዶች ደግሞ ከየት መጡ? እንዴት ተነሱ? ዋና ምንጫቸውስ ምንድን ነው? የሚለውንም አብረን እንመራቸዋለን ማለት ነው። እንግዲህ ይህንን ሁሉም ሰው በራሱ እውነት ወይም እያንዳንዱ ሰው የራሱ የሆነ የግል እውነት አለው በማለት ይህንን እውነት ለእያንዳንዳችን የሰው ልጆች ያሸከሙን ፈላስፋዎች ናቸው። በታሪክ እንደተመዝ ነው። እነዚህ ፈላስፋዎች ትልቅ ምርምር ያገኛሉ። ያችን አንድ እውነት የምትባለውን ነገር ለማወቅ ብዙ ጥረት አደረጉ። በተለያየ የሙያ ዘርፍ በመሰማራት ለሰው ልጆች በሙሉ አንድ እውነት አለ ወይም ይኖራል ብለው ታላቅ ምርምር ጀመሩ ማለት ነው። ሆኖም ግን ይህ ምርምራቸው ከውጤት አላደረሳቸውም። ስላላደረሳቸው ሌላ ዘዴ ይዘው መጡ። እንግዲህ አንድ እውነት የሆነ አማካይ ለሁሉም ሰው የሚሆን ነገር ልናገኝ አንችልም። ምናልባት ይህ ከኛ ከአይምሯችን በላይ ሩቅ ነው። ስለዚህ ለህዝቡ አንድ ነገር እናምጣለት ብለው እቅድ አወጡ ማለት ነው። ይህም እቅዳቸው ምንድን ነው? እንግዲህ ሁሉም ሰው የራሱ እውነት አለው። የራሱ እውነት ካለው በቃ ችግር የለም ማለት ነው። ሁሉም ሰው የራሴ አንተ ምረሳ እውነት አለ፣ እኔም እውነት አለኝ፣ ስለዚህ ሰላም ይሆናል፣ ችግር የለውም፣ ብዙ ጉዳት አያመጣም ማለት ነው። ስለዚህ ሰውም በጣም እንግዲህ የራሱን ባህል፣ ወግ፣ ልምድ እውነት ነው እያለ እንዲኖር ታላቅ መሰረት ነገር አስቀመጡለት ይለናል። ምክንያቱም አንድ ሰው ሁሉም ሰው የራሱ እኔ ትክክል ነኝ ካለ ሌላ የሚረብሸው ነገር የለም። ያኛው ትክክል ሆነ አልሆነ ጣጣም የለውም፣ ራሱ ትክክል መሆኑ ብቻ ነው። ይህ ነገር በፈጣሪ ዘንድ እንዴት ይታያል የሚለው ሌላው ራሱን የቻለ ጥያቄ ነው። ወደዚያ ከመዳችን በፊት ግን እኛ የሰው ልጆች በዚህ ምድር ስንኖር 7 ቢሊዮን አይነት እውነት ይዘን ነው ማለት ነው። ተከፋፍለን እያንዳንዳችን ተከፋፍለን እንኖር ማለት ነው። እንግዲህ ከዚህ ላይ ትልቁ ችግሩ ደግሞ የኔ እውነት ካንተ ይበልጣል ብለን ከተነሳን ታላቅ ችግር ያመጣል። ምክንያቱም የኔ እውነት ካንተ የሚበልጠው በምንድን ነው የሚል ጥያቄ ይመጣል። ስለዚህ ይህንን ሁሉ ጥያቄ እንዳይመለስና ከዚያው ባለበት እንዲኖር ለማድረግ ትክክል ነው፣ አንተ እውነት አለህ፣ እኔም እውነት አለኝ፣ ስለዚህ አንተም በእውነትነት እህድ፣ እኔም በእውነትነት እሄዳለሁ። ልክ በዓለማችን ዙሪያ እንዳሉት ሃይማኖቶች መሆኑ ማለት ነው። ሁሉም ሰው በሃይማኖቱ
እንደሚባለው ይሄም ያው ነው ሁሉም ሰው በራሱ እነት ማለት ነው ስለዚህ አንድ አይነት ፍልስፍና ያለ ማለት ነው እምነቶችን በዚህ ይገባሉ ስለዚህ ሁሉም 90 ሺህ አይመነቶች የራሳቸውን እምነት አላቸው የራሳቸው ባህልና ወግ ልማድ አላቸው ስለዚህ አንዱ ከሌላው ጋር እንዳይጋጭ ስለሚያደርግ ሁሉም ሰው በራሱ ሃይማኖት ባህል ወግ ልማድ ይኖራል ማለት ነው ነገር ግን አንደኛው ተነስተ እውነት ያለኝ እኔ ብቻ ነኝ አንተ እውነት የለህም ካለ ማስረጃ አቅርብ ሊባል ነው ማስረጃ ማረጋገጫ አቅርብ ሲባል ያ ማስረጃና ማረጋገጫ ደግሞ የለም ማለት ነው እንደሚታወቀው በሃይማኖት ውስጥ ማስረጃና ማረጋገጫ የሚባል ነገር የለም ዋናው ፍልስፍና ደግሞ እዚህ እመን ነው እኔ ያልኩህ ነገር በሙሉ ትክክል ስለሆነ እመን ነው አንተ ካላመንክ ደግሞ በቃ ካዲ ነህ የሚል ፍልስፍና አለ ማለት ነው በዚህ ምክንያት ሁሉም ሰው የማያውቀውን ነገር በማመን ይኖራል ማለት ነው ይህም አንዱ ከዚህ እውነት ሁሉም ሰው የራሱ እውነት አለው ከሚለው ፍልስፍና የመጣ ማለት ነው እንግዲህ ይህን ሁሉ ያሸከሙና እነዚህ ፈላስፋዎች ናቸው ክዳቱም እምነትም አንዱ ፍልስፍና ስለሆነ ማለት ነው በሃይማኖትና በፈላስፋዎች ያለው ልዩነት በጣም ብዙ አይደለም ሁሉም ፈላስፋውም ሆነ ሃይማኖተኛው ወይም ሃይማኖቱ አንድም አይነት ማረጋገጫ የላቸውም ስለዚህ ሃይማኖተኞች በማይረጋገጠውና ማስረጃ በሌለው ነገር ነው ወይም ይሆናል ብለው ያምናሉ ማለት ነው ፈላስፋው ግን ሎ ማስረጃና ማረጋገጫ ከሌለው አላምንም አልሄድም ብሎ ያንን ጥያቄ በጥያቄ እየመለሰ እየጠየቀ መልስ ሳገኝ እስከ እድሜው መጨረሻ ድረስ ይኖራል ማለት ነው እንደሚታወቀው ፈላስፋ በአንድ እውነት መንገድ ብቻ በአንድ እውነት ስለማያምንና እውነት አለ ብሎ ስለማይቀበል በራሱ በሚፈልገው የልብ አይምሮ ስሜት ብቻ እየተነዳ ይኖራል ማለት ነው ይህም እስከ እድሜው መጨረሻ በዚህ አይነት ህይወት ይኖራል ማለት ነው ለማንኛውም ኃይል ለማንኛውም እምነት አይገዛም በራሱ ፍልስፍና እየተፈላሰፈ እየጠየቀ ለመሆኑ ያን ያለ ማን ነው እንዴት ሊሆን ይችላል ማን ያውቃል ያን ደስ እንዴት ሊሆን ይችላል በምን ያውቃል በማለት ማረጋገጫ በመፈለግ እንዲሁ ዝም ብሎ ይኖራል ማለት ነው ሃይማኖት ግን ነው ማረጋገጫ ያስፈልገው ያ ነገር እውነት ነው ብለው ያምናሉ በዚያው ይከተላሉ ማለት ነው ለዚህም ነው አንዱ ትልቁ የሃይማኖት ፍልስፍና ከሌሎች ፍልስፍና ጋር አንድ አይነት ተመሳሳይ የሆነበት ምክንያት ማለት ነው ለዚህ እነዚህ ሳይንቲስቶች ወይም ፈላስፋዎች ይህ ፊዚካል ዓለም ወይም ቁሳዊ አካል ወይም በብራይስቱ ሆሜር የሚባለው ዓለም ምን አይነት እንደሆነ ለማወቅና ለኛ ለሰው ልጆች ላልተማርነው ለማስረዳት ብዙ ይጥራሉ ይሞክራሉ ማለት ነው እንደምታውቀው ፍልስፍና ይህ ዓለም ከተፈጠረ ጀምሮ ቢጀምርም በቀደምትነት ይዘውት በአጭር ጊዜ ያስፋፉ የመጡት ግሪኮች ናቸው ማለት ነው ይማለት ከዛሬ 2000 ዘመን አካባቢ ጀምሮ ይህ ዓለም በሙሉ ምን እንደሚመስልና ለሰው ልጆች ሁሉ ምን አይነት ነገር እንደሚጠቅማቸውና እንደሚያስፈልጋቸው ለማወቅ ሲሉ ብዙ ጥረት አድርገዋል ደክመዋል ማለት ነው ነገር ግን ለማወቅ የፈለጉት ነገር ሁሉ ለማወቅ ብዙ ጥረትና ምርምር ቢያደርጉም 100% በማረጋገጫ እውነቱን ነገር ለማወቅ አልቻሉም እስካሁንም ድረስ ገና አልተሳካላቸውም ይለናል የሚታወቀው ፈላስፋ አንድ ነገር አንድ እውነት የሚባል ነገር
አለ ብሎ ስለማያምን ቢፈልግም ስለማያገኝ ሁሉም ሰው በራስ ሁነት የሚለውን ፍልስፍና ይዞ ይኖራል ማለት ነው። ሁሉም ግን በራሳቸው አይምሮ ብቻ ተምረውና ተመራምረው አንድ ብቸኛ እውነትን ማወቅ ፈጽሞ አይችሉም ይለናል። እንደምታውቀው የኛ የሰው ልጆች አይምሮ ውስን ነው። እኛን በዚህ አይነት ወሰን አድርጎ የፈጠረን ደግሞ ፈጣሪ አለ። ስለዚህ አይምሯችንም በውስጥ የምናስባቸው ሐሳቦችም ገደብ አላቸው። እነዚህ ገደብ ያላቸው እውቀቶቻችን ወይም አይምሯችን ገደብ የሌላቸውን እውቀቶች ሊያውቁና ሊረዱ አይችሉም። ይህ ፍልስፍና የሚባለው ምርምርና ጥናት የሚያደርገው ደግሞ የሰው ልጅ ሁሉ እንዴት አድርጎ ትክክለኛ ሕይወት በዚህ ምድር መኖር እንዳለበትና ሕይወትንስ እንዴት አድርጎ አውቆ በቀላሉና በትክክለኛው የሕይወት ጎዳና መንገድ በመሄድ እንዴት መኖር እንዳለበት ለማወቅና ለመርዳት ታላቅ ጥረት ያደርጋሉ ይለናል። ሁሉም ግን በዚህ በፍልስፍና ዓለም ውስጥ ከሁለት ሺህ ዘመን ጀምሮ እስከ ዛሬም ድረስ ምንም አይነት አዲስ ነገር የለም። ያመጡትም ያሳዩትም አዲስ ለውጥ ፈጽሞ የለም ይለናል። ከመፈላሰፍ ውጪ ለሰው ልጆች ይህ ነው ብለው ያመጡት ጥቅም ፈጽሞ የለም፣ ዜሮ ነው። ከዛሬው ትምህርት የሚጠየቀው ጥያቄ አሁንም ይጠየቃል፣ መልስ ግን የለም። መጽሐፍት ግን እየተጻፉ ይሸጣሉ። ለሰው ልጆች ግን ጠቃሚ ነገር የሆነ ግን አንድም ነገር የለም፣ ዜሮ ነው ማለት ነው። ይህም ማለት የቀድሞዎቹ እና የመጀመሪያዎቹ ፈላስፋዎች የጠየቁትን መልስ የጠየቁትን ጥያቄ እና ያንን ጥያቄ መልስ ያላገኙለትን ጥያቄዎች ሁሉ ዛሬም እንደገና የዛሬዎቹ የዘመናችን አዳዲስ ሽማግሌዎችና ወጣት ፈላስፋዎች ያንኑ አይነት ጥያቄ ደጋግመው ይጠይቁታል ይለናል። ሁሉም ግን ትክክልና ግልጽ የሆነ አንድ ብቻ እውነተኛ መልስ ግን ፈጽሞ የላቸውም ይለናል። የእኛ ጥያቄ ግን ለምን የሚል ነው። ለምን አንድ እውነት የሆነ ነገር አላገኙም? ዋናው ምክንያቱስ ምንድን ነው የሚል ጥያቄ መጠየቃችን አይቀርም። ለምሳሌ ከአሁን በፊት ብዙ አወቅን የሚሉት ፈላስፋዎች ተመራመርን አወቅን ያሉትን የምርምር ውጤት በሙሉ በመጽሐፍ ላይ አሳትመው ለሕዝብ አቅርበው ታዋቂዎች ሰዎች ሆኑ። ምርምራቸውን ይህን ነገር አግኝተናል፣ ይህን አድርግና ይህ እንደዚህ ነው፣ ይህ እንደዚህ ነው፣ ያ እንደዚህ አይደለም ብለው በመጽሐፋቸው ያላቸውን እውቀት በሙሉ ከመጽሐፍ ላይ አስፍረውት ህዝብም እየገዛቸው እነሱም ገንዘብ እያጎለበቱ ቆይተዋል ማለት ነው። ሆኖም ግን እነዚህ ፈላስፋዎች ለብዙ ዓመታት ያህል በዚህ ጊዜያዊ የእውነት ጊዜያዊ እውነት ከቆዩ በኋላ ተሳስተናል ብለው እንደገና ወደኋላ ተመልሰው ሀሳባቸውን ከአንደኛው ዓለም ወደ ሌላኛው ዓለም ቀየሩት ይለናል። ያ ሁሉ ፍልስፍና ሲያደርጉት የነበረውን በሙሉ ፍልስፍና እውቀት በሙሉ በመጽሐፍ ሁሉ አሳትሞ ለህዝብ ከሸጡና ካሰራጩና ገንዘብ ከሰበሰቡ በኋላ በመጨረሻ ላይ ሌላ እውቀት ሲጨምሩ ይሄ እስካሁን ደስ ያደረግነው በሙሉ ውሸት ነበር፣ እውነት አይደለም ብለው ራሳቸውን በራሳቸው ሻሩት ማለት ነው። ይህም የሚገርም ነው። ለምሳሌ
ያ ከአስር ዓመታት በፊት እውነት ነው ብለው ለሚሊዮን ህዝብ ያቀረቡት ወይም ያስተላለፉት እውነት በሙሉ ምንም አይነት ነገር እውነትነት አልነበረውም። ውሸት ነበር ማለት ነው። በግምት ይህ ነገር ነው ብለው ታዋቂ ሰዎች ስለሆኑ ለህዝብም ቅርብ ስለሆኑና ህዝብም ስለሚሰማቸውና ስለሚያዳምጣቸው ይህንን 100% ያላረጋገጡትን እውነት እውነት ነው ብለው ለህዝብ በመጽሐፍ አሰትመው ሸጡት ማለት ነው። ከዚያ በኋላ ደግሞ ለህዝቡ የሚሆን አዲስ መልስ ይዘው ብቅ አሉ ይለናል። ይህም ዛሬ ርዕስ አድርገን የከፈት ነው ሁሉም ሰው በራሱ እውነት የሚለውን የፍልስፍና ዘዴ ነው። እንግዲህ ዓለም በዚህ ላይ ትገኛለች ማለት ነው። ምክንያቱም ሁሉም ሰው በራሱ እውነት ካለው ረጋ ብሎ ይኖራል ማለት ነው። ለምን? እሱ የሚያስበው የራሴ እውነት ትክክል ነው ብሎ ነው። ያኛውም እንደዚያው ነው። ስለዚህ ሁሉም ሰው የራሱ እውነት አለ ብሎ ያምናል ወይም ተቀብሎ ይኖራል ማለት ነው። ነገር ግን በአይሁድ አስተምሮ ግን ይህ ሁሉ ውሸት ነው ብላ ውድቅ አድርገዋለች ማለት ነው። ለምን ብትል እውነት አንዲት ብቻ ናት። ከአንድ እውነት ውጭ የሆኑት ነገሮች በሙሉ ውሸት ናቸው። ባህል፣ ወግ፣ ልምድ፣ ግምት ናቸው ብላ በሙሉ ውድቅ አደረገችው ማለት ነው። ዋናው ጥያቄ ግን ከነዚህ ከሰባት ቢሊዮን እውነቶች መካከል እውነቲቱ ምንድናት? የትስ ትገኛለች? የሚለው ጥያቄ ነው። ዋናው የዚህም ትምህርት ዋና ዓላማ ይህችን አንዲት እውነት ለማግኘትና ሌሎቹን ከአንድ እውነት ውጭ ያሉትን በሙሉ ውድቅ ለማድረግና ለሁሉም ለሰው ልጆች ግልጽ አድርጎ ማሳየት ነው ማለት ነው። ስለዚህ የዛሬው ትምህርታችን በዚህ ላይ ይጠናቀቅና በሚቀጥለው ክፍላችን እነዚህን ሁሉ ዝርዝሮች እንማራቸዋለን ማለት ነው። ስለዚህ የዛሬው ትምህርት በዚህ ላይ ያበቃል። ስላዳመጣችሁኝ አመሰግናለሁ። ባሩክ አዶናይ ለዓለም አሜን ወአሜን።